እኔ አልፈልግም፣ ይህን ትዳር እኔ አልፈልግም፣ እማዬ እኔ አልፈልግም፣ ከኋላ ሌላ ነገር አላቸው አለኝ። እንግዲህ አላቅም፣ እኔ አላቅም። ጸሎቴን ጀመርከው ንስሐ አባቴን ጨባኮ ጸልዩልኝ። አንድ ጥሩ ልጅ ተገኝታ ነበረ፣ እንደዚህ አልፈልግም አለ። እርጉዝም ናት፣ ሞራሏ ይነካል። ብቻ እሱ ያየው ነገር አለ፣ የተሰማው ነገር አለ። ይሄን በማድረግም ጓደኞቹም እንትን ብለውኛል። ይሞታለሁ እያላት የዳረች እናት ይሉኛል። እሱም መሳይ ተወልዷል። ደግሞ እሱም መሳይ ልጄ ነብዩ፣ እባክህ ልጄ፣ አንተ በአካል ነህ የተወለድከው። እባክህ ልጄ፣ እባክህ ይኸው ልጁንም ይኸው። ከዛ መጣ። ሲመጣ የአምሳ ሺህ ብር ወርቅ ገዝቶ ሙክት ገዝቶ መጣ። እዛ ቁጭ ብዬና ነው ነው ይመቻል። ለብዙ ቤተሰብ የሚመቃ ሀብት ይዛ እሷ ደልቷት፣ እሷ እየበላች፣ እሷ እየጠጣች፣ ውድ መኪና ደግሞ አስገዝተዋለች ዱባይ፣ ውድ መኪና። እኔ ልጆቹን ሰብስቤ አስታርቄ አከፋፍዬ ለልጆቼ መስጠት ሲገባኝ አንድ ሰው አምኜ እንግዲህ የምናየው ነው። በነገራችን ላይ ምናልባት ይሄ ታሪክ ካላስተማረ ምን ሊያስተምረን ይችላል? ሁለት ጊዜ መድኃኒት በልታል። በባንተና በካልሴ ተደግሟል። አሁን አንተ ዛሬ እንዳታደር ውጥ አለችው። ጎረቤት ብትመጣ ያዝናል ስለኔ። ለፍተው ለፍተው ደክመው ደክመው አንድ ጋለሞታ ትንጠቃቸው፣ አንድ ጋለሞታ ትንጠቃቸው ይሉኛል። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። አንድ ወጣት ልጅ ከዚህ በፊት በዚህ ፕሮግራም ላይ ቀርቦ እንግዲህ ነፍሱን ይማረውና ሟቹ ወንድሜ ነገሮችን ሳያስተካክል ህይወቴንም ምስቅልቅል አድርጎት ከዚህ ዓለም ተለይተዋል ብሎ የቤተሰብ ጉዳዩን ነግሮን ነበረ። ዛሬ የባለ ታሪካችንም የሟቹም ወላጅናት አጠገቤ ተገኝተዋል። እኔ ዛሬ ንስሐም ጭምር ነው የምነግራችሁ። እስከ ዛሬ አፍኘው የነበረውን ነገር ዛሬ እነግራችኋለሁ ይሉናል። ምንድን ነው ጉዳዩ? ምንድን ነው ታሪኩ? ከራሳቸው ከእናታቸው አንደበት እንድትከታተሉን እጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ፣ እኛን ማግኘት ከፈለጋችሁ ልትደውሉልን ትችላላችሁ። አለም ሰገር ታደሰ ነኝ። አብራችሁን ቆዩ። ደስ የሚያሰኝ ዜና ለቤት ፈላጊዎች ከጊዮን ጋዜት ኩባንያ ጊዮን ሆምስ ወሎ ሰፈር ላይ ወንጌላይት አካባቢ በማስታወቂያ ዋጋ ጥቂት ቤቶችን ለበዓል ይዞሎት መጥቷል። ከባለ አንድ እስከ ባለ አራት መኝታ ክፍል ያላቸው 20 ሺህ ካሬ ሜትር ላይ ያረፈ ዘመናዊ መንደር ግንባታቸው ከ90% በላይ የተጠናቀቁ 10% ቅድመ ክፍያ ብቻ ከፍለው ቀሪውን 50% በባንክ ብድር የተመቻቸለት ሲሆን ከ5 እስከ 22% ቅናሽ ተደርጎበታል። ለሳይት ጉብኝትና ለበለጠ መረጃ በ0941941752 ላይ ደውለው አሁንኑ ይወስኑ። ሚራክል ቤተ ውበት በስራ ለዛለ ሰውነት ወረፍት ለመስጠትና ዘና ለማለት አንደኛ ምርጫ ሚራክል ቤተ ውበት። ለወንዶች ቢሉ ለሴቶች ሁሉንም በአንድ ቦታ የሚያገኙበት ሚራክል ቤተ ውበት። ሲፈልጉ ፊቶንና ጸጉሮን ተሰርተው ቢያሻው ማሳጅ አሊያም ስቲም እንዲሁም ሞሮኮባዝ በልዩ ሁኔታ የሚያገኙበት ሚራክል ቤተ ውበት። ምን አለፋው ስለ ውበቱ አስበው የት ብሰራ የተሻለ አምራለሁ ብለው እየተጨነቁ ከሆነ አሁን ወደ ሚራክል ቤተ ውበት መምጣቶ ምርጫ ሳይሆን ውሳኔ ነው። ኑ ለራስዎ የተሻለ ውበትና አስፈላጊ ረፍትን ይስጡ። ሚራክል ቤተ ውበት በዓሉን ምክንያት በማድረግ ለሙሽሮችና ለደንበኞች ያዘጋጀነው ልዩ ፓኬጅ አለ። ለሚኩራ ክፍለ ከተማው ፊት ለፊት ንግድ ባንክ ያለበት ህንፃ ሁለተኛ ፎቅ ላይ ያገኙናል። እንኳን ደህና መጡ የኔ እናት። እንኳን ደህና ቆያችሁን። ሰላም ደህና ቆያችሁን። ተመስገን ተመስገን። አዎ ተመስገን። እግዚአብሔር ፍቃዱ ሆኖ ያለው ቀን የፈቀደው ቀን ሁሉ ይሆናል። እውነት ነው። እንዴት ነዎት? ደህና ነዎት? ክብሩ ይስፋ ለፈጣሪ፣ ክብሩ ይስፋ አለው። ተመስገን አለ። እስኪ እንተዋወቅ፣ ስሞትን ይንገሩኝ። ፀሐይ ተፈራ እባላለሁ። እሺ፣ ወይዘሮ ፀሐይ ተፈራ። ወይዘሮ ፀሐይ ተፈራ፣ እንግዲህ ባለፈው አንድ ታሪክ አቅርቤ ነበረ። ልጆት መጥቶ እዚህ እኔ ጋ አንድ ታሪክ ነግሮኝ ነበረ ከወንድሙ ጋር በተገናኘ አሁን በህይወት ከሌለው ወንድሙ ጋር በተገናኘ እንግዲህ በስራም በምንም አብረው የነበሩበትን ጊዜ ያስታወሰ እየነገረኝ ነበር እና ዛሬ ደግሞ እርሶ እንግዲህ እኔ የምናገረው ነገር አለኝ፣ እንደውም ይሄ ጥሩ አጋጣሚ ነው፣ ንስሐም ጭምር ነው እንደው ብለውኝ ነበር እና
እንደው የፈቀዱትን ሊነግሩኝ ስለመጡ እኔ አመሰግኖታለሁ በጣም። አሜን። እኔም አመሰግናችኋለሁ በእውነት። እግዚአብሔር ወደ ዘጠነኛ ዓመታችን ነው። እግዚአብሔር የተዳፈነው በሆዴ ለቤተ ክርስቲያን ለአባቶች ነግሬያለሁ፣ ለሁሉም ለአባቶች ነግሬያለሁ፣ ለሁሉም መብራን ለጻድቃን ሁሉ ነግሬያለሁ። ግን አምላክ ዛሬ ፈቀደ። አዎ ለሁሉም እናት ነኝ፣ ለሟቹም እናት ነኝ፣ ለእነዚህም እናት ነኝ፣ እናት ነኝ ለሁሉም። እና አዎ አብረው ይሰሩ ነበረ፣ በጥሩ ሁኔታ አብረው ይሰሩ ነበረ። ፍቅር ይበልጣል ብለው ድርጅት ከፍተው በደንብ ይሰሩ ነበር። አዎ እንግዲህ የሰው ልጅ ይታለላል። ታለለ ያኛው አጠፋ። እንግዲህ እርግጥ ሆኖ ብሎ አይደለም፣ አስቦም አይደለም። ደግ ልጅ ነው። እኔን ደግሞ በጣም የሚወደኝ የሚረዳኝ፣ እናቴ የሚለኝ ዋናው የሚያፈቅረኝ ልጄ ዋናው ልጄ እሱ ነው። ዋና ነው የምለው በባህሪው፣ በጠባው፣ በሰው መውደዱ፣ በማክበሩ ዋና እለዋለሁ። እንግዲህ እስኪ እንደው ከመጀመሪያ ንገሩኝና ስንት ልጆች ነበሩት? እንዴት ነበረ? እስኪ ንገሩኝ። ወደኋላ ልመልሰውትና እንደውም መጀመሪያም እንደውም ስራውን የጀመሩት እርሶ ነበሩ አይደል? እስኪ ንገሩኝ፣ ስለመጀመሪያው ከመጀመሪያው ንገሩኝ። እንግዲህ አባታቸው ተለያየን፣ ሰባት ልጆች ወልደናል። ተለያየን። ጥሩ አባት ነበራቸው። ባንክ ያረገ ትልቅ ሰው፣ ጨዋ ሰው ነበር አባታቸው። ተድሮዎቹ ባንክ መስራቾች ጋር አምሮ የመሰረተ ባንክ ያደረጉ የድሮ ሰዎች አሉ፣ ጥሩ ጥሩ እንትኖች። እና ከነሱ መሀል አንድ ትልቅ ሰው ነበረ። እና ማን ነበር ስማቸው? ሙሉጌታ ዱባለ ይባላል፣ አቶ ሙሉጌታ ዱባለ። እና ከእሱ ጋርም በየክፍለ ሀገሩ እየሄዱ አብሬ በኩራዝ የሚሰራበት ኩራዝ፣ በመብራት ያለበት መብራት በጥሩ ሁኔታ ልጆቼን ይዘው፣ እንደውም ባሌ ክፍለ ሀገር ነው የወለድኳቸው፣ እዛ ነው ኖረናል። እና መቼም ያህሉ ያልቃል። ተለያየን። እዚቹ አሁን ያለሁባት ቤት እሱ ለቆ ሄደ። እኔ እዚቹ ልጆቼን አሳደግኩ፣ ብቻዬን አሳደግኩ። ሰባቱ ልጆች ከወለዱ በኋላ ነው የተለያዩት? ያው አምስት ልጆች ይዤ ነበረና እንግዲህ ብቻዬን አሳደግኩ። በፍቼ ሰርቼ ምግብ ቤት አድርጌ እየሰራሁ ነው። በኃይል ሰራተኛ ነበርኩ። ከዛ በኋላ ክበብ ሲመጣ ምን ያልሰራሁበት ክበብ የለም። አሁን ከዚህ መሀል ማን ነው ጎበዝ? ይሄኛው ልጅ ጎበዝ ነው። እኔ እንዲሆን ኩት ሆኖ ይሰራል። ይሄ ልጅ አሁን ያረፈ ልጅ ጎበዝ ልጅ ነው። ሰው አክባሪ ነው። ሰው ይወዳል። ስራም ያመጣል። አድልቼ ለእሱ ነበረ ንብረቴን የምሰጠው። ስራውን የሚሰራው እሱ ነው። በደንብ ከኔ ጋር የሰራው እሱ ነው። ያልሰራንበት መስሪያ ቤት የለም። እና የስራዬን የልፋቴን ነገር ምን እንገግርሃለሁ? ለፋሁ፣ በጣም ሌትና ቀን ለፋሁ። ልጆቼን አሳደግኩ። ተማሩ ስላቸው እነሱ ወደ እኔ ስራ ዘመኑ። እንግዲህ ሰው ባለው ነው በሚሆነው ይኖራል ብዬ ለቀቅኩ። ለዚህ ልጅ ያለ የሌለ ንብረቴን ሰጠሁ። ለነብዩ ለጥሩ ልጅ ሞደው ልጅ ሰጠሁ። በቃ ስራ እንግዲህ ተሰራ። ኋላ ሴት ልጅ ነበረችኝ፣ ሞተችብኝ። ያችም ልጄ እንዲሁ ስራ ሰጥቻት ጥርስ መካከል ክበብ ትሰራ ነበር፣ ጥሩ ትሰራ ነበር። እሷ ብቻ ስራቼ ነው። በኋላ ይህንን ድርጅት ሲያቋቁሙ ፍቅር ይበልጣል ብሎ ይሄ ጎበዝ ነው፣ የስራ አመጣጡን ያውቃል። በማህበር እንደራጅና የስብሰባ ነገር ቅድሚያ ይሰጡናል። ለተደራጀ ነው የሚሰጡት፣ መንግስት ይረዳናል። እና ይሄን ነገር ተመዝግበን ማህበር አድርገን እንስራ ይለዋል። ይሄ እሻሉ ተደራጅተው በፍቅር ይበልጣል አብሮ ሲሰሩ አገር ፍቅር በጣም ጥሩ ተነሱ። ከዛ ደግሞ ወደ 24 ቀበሌ ሄዱ። እዛ ሲሰሩ ስብሰባ ተፈልገው ነው። ንቦች ናቸው ንቦቹ ተብለው ወንድማማቾቹ በሙሉ ቤተሰቡ
ይሰራ። እኔም እሰራለሁ። ቤቴ 76 ኪሎ ሲሆን ቤቴ ግቢ ሁሉ አድርጌ ታጥቄ ወገቤን እሰራለሁ። በዚህ እንጀራ አስጋግራለሁ፣ በዚህ ድስት እሰራለሁ። እና በጣም ለፋ ነበረ። እንግዲህ እነዚህ ልጆች ደረሱ፣ ሀብቱ መጣ፣ ሀብቱ መጣ። አሁን የኛው ምን ይዞት ገንዘቡን ወደ መጠጥ ቤት ይሄዳል፣ ወደ መጠጥ ቤት ይሄዳል። ይሄ ነገ የመጣው እና ትንሽ ያጠፋዋል በሚል ነገር እኔ እና እሱ ሆነን ኃላፊ አምስት አንሰጣቸውም። እኛ ያዝነው ገንዘቡን በቃ ያዝነው እና ምን ይለኛል እማዬ ስጣቸውና ልጁ እንደፈለጉ ይሁንበት ስጣቸው ስሎ በሳጣው ምን ያደርገዋል? ያጠፋዋል። ስለዚህ ይጠጣበታል፣ ይሞትበታል። እንዴት ላድርግ ይለኛል። እንግዲህ ከዚህ በኋላ እንኳን ምንም ያድርገው ስጥለው ነበረ እና የሁሉ ምክክር ላይ ያለን ድቃላ ሲረገዝ አማ ላይ ልኳል። በኋላም እኔ አልፈልግም ይህን ትዳር እኔ አልፈልግም እማዬ እኔ አልፈልግም፣ ከኋላ ሌላ ነገር አላቸው አለኝ። እንግዲህ አላቅም እኔ አላቅም። እንዲህ ሽማግሌ ልከህ የልጅቷ ሞራል ይነካል። እኔ እንግዲህ ልጅቷ ላይ ሞራሏ እንዳይነካ ሽማግሌ ልከሃል፣ ልጅቷ ሞራል ይነካል። እንዴት አልፈልግም ትላለህ? ታገባታለህ አልኩ እኔ። ግን ታገባታለህ እንዴት አድርገን ብትላታለህ? እና ለልጅቷ ቆንኩ። በቃ አሁን እዚህ ላይ ሞራሏ እንዳይነካብኝ። ሴት ልጅ አንዴ ሞራሏ ተጠርካ ደግሞ ተረግቷል። እርግዝናው እያለ ነው አልፈልግም ያለው። እንደ አይሆንም አልኩ። ጸሎቴን ጀመርከው ንስሐ አባቴን ጨባኮ ጸልዩልኝ። አንድ ጥሩ ልጅ ተገኝታ ነበረ። እንደዚህ አልፈልግም አለ። እርጉዝም ናት ሞራሏ ይነካል። ይህ ልጅ አንድ የምትሆን ሴት ልጅ አለችኝ፣ ለምን ይሆናል ብዬ ጸልዩልኝ አልኳቸው። እኔ ጸሎቴን ያስኩ መብርሃን አትለይብኝ፣ አትለይብኝ እባክሽ እግዚአብሔር እንዲያደርገውን ማንም እንትን አይከለከለው ብዬ ለጸሎቴ ያስኩ። እርጉዝ ሆና መጥታ አሁንም ቤት ተናደደች። እሷም እሱም እኔ አልፈልግም እኔ አልፈልግም፣ ይገሉኛል እናቴ ይገሉኛል፣ እነሱ ጋር ገባሁ ይገሉኛል ይለኛል። ለምን ይገሉሃል? ምን ሆነ ትገደላለህ? ላለ ብቻ እሱ ያየው ነገር አለ፣ የተሰማው ነገር አለ። ይሄን በማድረግም ጓደኞቹም እንትን ብለውኛል። ይሞታለሁ እያላት የዳረች እናት ይሉኛል። እንሞታለሁ እያላት ሁሉም ሰው ያውቃል ይሄን እንደሚል እና እኔ ታዲያ እንግዲህ ይቺ ጥሩ ልጅ ናት፣ እንዴት አድርጋ ልጇን እንትን ብዬ ኋላ እርጉዝ ሆና እኔ ጋ መታ ፎቶግራፍ ተነሳን አጠገቤ እንትን ብለን ወስዳኝ ፎቶግራፍ ቤት። ያው እኔ ታማሚ ነኝ፣ በእንትን ወስዳኝ ፎቶግራፍ አብረን ተነሳ። ይሄ ፎቶግራፍ ምን ልታደርገ ይሆን ምን ልታደርገ ይሆን? ለምን ፎቶግራፍ ወጥታ አስነሳችኝ? እቤት ሆኜ ለምን አላልኩም? ይሁንላት ደስ ይበላት፣ እንዳትበሳጭብኝ ነው። እሺ ብዬ እንጂ ፎቶግራፍ ተነሳ ምናል። ኋላ ያ ቀን መጣ፣ ተወለደ ልጁ። ሲወለድም መኪና ልካ ወሰደችኝ። የእጅ አንድ ሳምንት ቁጭ እሷ ጋ ቁጭ እሷ ጋ ልጁን እያየሁ እሱ መሳይ ተወልዷል። ደግሞ እሱ መሳይ ልጄ ነብዩ፣ እባክህ ልጄ አንተ በአካል ነህ የተወለድከው፣ እባክህ ልጄ እባክህ ይኸው ልጁንም ይኸው እያልኩ እዛ ጭቅጭቅ ና ና ና ላለሁ እዛ ሆኜ ለምን ልጅቷ ነው እንትን አልኩ። ሴት ልጅ ደግሞ ሞታብኛለች፣ እሷን እንደ ሴት ልጅ ወደድኳት። ከዛ መጣ። ሲመጣ የአምሳ ሺህ ብር ወርቅ ገዝቶ ሙክት ገዝቶ መጣ። እዛ ቁጭ ብዬና ነው ነው ይመቻ እዛ ቁጭ አልኩ። በቃ እኔ እዛው ታምሜ ሆስፒታል ገባሁ። ታምሜ ከዛ ቤት ታምሜ ሆስፒታል ገባሁ። ከዛ ሰናይ ክሊኒክ ሶስት ጊዜ ባልቻ ሶስት ጊዜ ሆስፒታል ሆነ ኑሮ። ከዛ በኋላ የሞት እንትና የነበረኝ አላቀው የሞት እንትና የነበረኝና ይኸው እንደዚህ ሆኖ ነው። ከዛ በኋላ ያ ልጅ እንትና አለ። አሁን እንደገና ካልተጋባን ሲሉ እኔ ጻድቃኔ የነበርኩ ገዳም በልጄ ምክንያት፣ በነገራችን ላይ በሴቷ ልጄ ምክንያት አይምሮ ተነክቷል። ገዳም ነው ኑሮዬ። የረር ስላሴ ሄዳለሁ፣ ዛርባራ ሄዳለሁ፣ ጻድቃኔ እኖራለሁ። መለኮታቶች ጋር ነው የምኖረው። እዛ መጡ፣ በግንቦት መጡና ነይ ልንጋባ ነው። በግንቦት እንዴት ይገባል? በግንቦት በሐምሌ አታረጉትም ልጄ ይላሉ። በግንቦት አሁን ነው አሁን ነው አለችኝ። አረ እባካችሁ ተውኝ፣ እኔ እዚሁ ልቀመጥ ተውኝ። ብትፈልጉ የፈልጋችሁትን አድርጉ።
አንጠልጥለውኝ ይዘው ይመጡ። በግንቦት ተጋቡ ማለት ተጋቡ። ግን መጨረሻ ላይ ደስ ሳይለኝ ቀረ። እኔ እንጃ አላቅም። መጨረሻ ላይ በግንቦት በቁርባን ተጋብተው እንደገና ሰርግ አሉ። እንደገና ሰርግ በቁርባን ተጋብተዋል። ቤተ ክርስቲያን አብልተዋል። ስላሴ በደንብ ደግሰው አብልተዋል። የማርያም ቄሶች፣ የስላሴ ቄሶች፣ ዘመድ አዝመድም መጥቶ ስላሴ ተደረዋል። እኔ ይበቃል ባይ ነበርኩ። እንደዛ እኔ ሰርጉ ዕለት አልሄድኩም። የሰርጉ ዕለት አልሄዱም? አልሄድኩም። የት ሄድ ነበሩ? አልመጡም ነበር። ከቤት ተመርቆ ሲወጣ መርቅ ይላኩ። ግን ስመርቅ ደስተኛ አይደለሁም። በቃ ምንድን ነው ደስተኛ ያላደረገውት? እንዴ በዚህ በቤተ ክርስቲያኑ አይበቃም ወይ? ሌላ ያጀባት ጨብጨባው ምኑ ምን ያደርጋል? እሷ ደግሞ እንግዲህ ደስ የሚላት ዘመድዋን እዛዛ ለመሰብሰብ መሰለኝ። አይነቅም። እኔ ደስተኛ አይደለሁም። ቤት ዋልኩ። እኔ ሰውም አልጠራሁ። ምንም አንድ ሰው አንድ ጎረቤት አልሄድም። እሱ ታገባ። ከዛ ደግሞ በአመቱ ታማሚ ሆነ። ጠበል ይዤው ሄድኩ። እንትና የሚባል አገር ደራ የሚባል አገር ጠበል ይዤ ሄድኩ። እዛ ትንሽ ጠበል ተቀምጠን መጣ። ውጥ አለችው ሴትዮ። አንድ ሴትዮ አለች እዛ እንዲህ ግንባር አይታ እንትን የምትል ሰምተህ ከሆነ ደራ ሰምታ ታውቃለህ? ደራ አለች አንድ ሴትዮ እዛ ጠበል። 12 ጠበል አለ አንድ ተራራ ስር። ሁለት ጊዜ መድኃኒት በልታል። ባባ አንተና በካልሴ ተደግሟል። አሁን አንተ ዛሬ እንዳታደር ውጥ አለችው። በግንቦት ነበረ ነው ወጣን። በቃ እኔን በሸክም አስይዞ በሸክም በሽብር ከፍሎ ባልጋ ይዘውኝ ወጡ። ላይ የእግር መንገድ በጣም አለው። እዛ መጣን። እሱ እንግዲህ ያው እየታመመ ከዛ እባካችሁ ልጄን ልይዝ ቦኮ ጠበል ሄዷል ትለኛለች ሚስቱ፣ የሚስቱ እናት ቦኮ ጠበል ሄዷል። እንዴት ሁሉ ትኩሳት እያለው ይሄ ሙቀት እያለው በላቡ ላይ ሸሚዙ ውሃ ነው፣ ሸሚዙ ውሃ ነው፣ ሲለብሰው ውሃ ነው፣ ሲለብሰው ውሃ ነው። እዚህ ቁጭ ብሎ የእናንተ እስከመጣን ድረስ ተጠምቋል። በቃ ቦኮ ጠበል እንዴት ሄደ አልላለሁ። እኔ ደግሞ ደበቀችን፣ በቃ ለዘመድ ለንስሐ አባት ለማንም ሰው አታሳየውም፣ ደበቀችው። ባለቤቱ? አዎ ባለቤቱና እናቱ ሁለቱ አንድ ናቸው። እኔ ደግሞ ያው ታማሚ ነበርኩ። ለሰባት ወር ሆስፒታል ነበርኩ፣ ሰናይ ክሊኒክ ባልቻ። ለሰባት ወር እሱ አስታሞኛል። እናቴን በገንዘብ ገዛኋት ብሏል። እኔ ታማሚ ነበርኩ እና በዛን ሰዓት እኔ ታማሚ ነኝ፣ ሆስፒታል ነኝ። በቃ አሁን እንደዛ ተብሎ ይኸው እንግዲህ ለሞት በቃ እና እንሰጣለሁ። መኪና 20 መኪና አስገብተዋል። ገንዘብ ብዙ ሚሊዮን ያላቸው እኔ እዛን ዘመን ወደ 40 ሚሊዮን ብር አላቸው። እና መኪና አስመጫ ሲሆን ደግሞ ደስ አለኝ። ለምን ተወጥ መስራት መኪና ይሻላል ብዬ ደስ አለኝ። እና ሄዶ በግንቦት ከጅቡቲ ጭኖ መጥቶ ነው እንግዲህ ለሞቴ በቃ። ያውም ማንንም አታሳይም፣ ወንድሞቹ ያውቁ። ይሄ እስር ቤት ነበር፣ አሳስረውን ነበር በትንሽ ነገር ብቻ። ምንም በማላውቀው እንቆቅልሽ ሆኖ ይሄ ልጅ እዚህ ላይ ወደቀ። አሁን ምንም ይሁን ምን ሆነ እንዳለ ገንዘቡን አንድ ነገር ያልሰራ ሴት ልጅ ወልዳ እንግዲህ ይኸው ወሰደችው። ስትወስደው እኔ አልከራከረም። ለምን እዛ ያለ ውክልናውን የወንድሜ ነበር፣ ወስደዋለች። ውክልና ለእሷ ወስዳለች። በዛ ምክንያት ገንዘቡን አውጥታለች። የሚፈለገውን ሁሉ ታደርጋለች። እሱ ሆስፒታል ተኝቶ እና ምንም እጀላ የለም። እኔም አምስት የለኝ፣ በስሜ ምንም የለኝም። ማንም እጅ ገንዘብ የለም። በቃ እሱ እጅ ነው እንዳለ ያለው ገንዘቡ። ገንዘባችን የቤታችን የራሳችን ገንዘብ ነው እና እሱ ስሙ ስላለ ስሙ ስለሆነ ይኸው ገንዘባችንን ተቀምተን እኔም ራቁቴን ልጆቹ ራቁታቸውን በአንድ ጊዜ ረድህነት ውስጥ ገባን። እኔ እግዚአብሔር 44 ሄድኩ። 44 እንድትመጣ ረጉኝ። ቄሶቹ ትምጣሉ። እኔ የምነጋገረው እግዚአብሔር ነው። እኔ እናንተ እንትን በሉ፣ ይሄ ገንዘብ ይሄ ልጆቼም የህዝቡም ይሄም ልጅ አለ። ይሄ ሊለፍቷል፣ ደክሟል። ሌሊት ወጥ ሲያሰራ ያድራል፣ ሲከትፍ ያድራል፣ ሲሰራ ያድራል።
እና የለፋበት ኩንታል ይሸከማሉ። የአሜሪካን የሚሄደ ልጅ አለ፣ እሱም እንዲሁ መከራውን በልቷል። እባካችሁ ለእነሱ ተስጠልኝ፣ እኔ ይቅርብኝ። እኔ ምንም አልፈልግ፣ ለእነሱ ተስጣቸው፣ ገንዘባቸው ነው። እኛም እሱ ስም ያደረግ ነው ከእነሱ ጥበቃ እንዳያጠፉት ነው እንዳያጠፉት እኔና እሱ ሞግዚት ሆነ እንዲህ እናደረግ ነው። እባካችሁ እምቢ አለች፣ አልሰጥም አለች፣ ወሰደችው። እሱም እስር ቤት ነው፣ ማን ይነጋገራል? እኔም እንደሆነ ጣሳ አለ ጣሳ ጭፍ ልቀለ ሰው በፊት ለልጄ ተጎድቻለሁ፣ ለሴቷ ለወንዶቹ፣ ለወንዱ ደግሞ ጭራሽ ጭፍ ልቅ አልኩ፣ ጭፍ ልቅ አልኩ። እንግዲህ የምትወደው አለኝታ ያልከው የተደገፍከው ምን ታደርግ? ገንዘቡን አስባለሁ አላስብም፣ በቃ ሄድኩ ወደ ፈጣሪ ወደ አምላኬ። ሁሉን ነገር በሚያውቀው ሁሉን ነገር የሚያውቅ እሱ ነው፣ አምላክ ነው። እዚህ ልባችንን የሚያውቀው እሱ ነው፣ አስተሳሰባችንን የሚያውቀው እሱ ነው እና አምላክ ነው። እንግዲህ ፍዬ አርባራ የሚባል ሀገር፣ ዘብር የሚባል ሀገር መሮጥ ጀመርኩ። በእነሱ እየጻፍኩ እየጽፈው እየሰጡኝ እንጂ እባክሽ እንነጋገር በእግዚአብሔር ፊት። እኔ በፍርድ ቤት አልችልም፣ ማንም አብሮኝ የሚቆም የለም፣ በፍርድ ቤት አልችልም። እባክሽ በእግዚአብሔር እንነጋገር። ይሄ ገንዘብ የልጆቹ ነው፣ የዚህ ሰውዬም ነው፣ የወንድሜም ነው፣ የአሜሪካን የሄደውም የሱም የልጆቹ ገንዘብ አብሮ ነው። እናት ሆና እሷ እናት ሆና ያላትን ሁሉ ለልጆቹ አይደለም የምታደርገው፣ እኔም ያለኝን ሁሉ በዚህ ልጅ እንትን ቁጥጥር እንዲወስዱ ሁሉም ነው። እድሜን 50 ዓመት ሙሉ የለፋሁበት 50 ዓመት ሙሉ ሞይንኮ ሰርቻለሁ፣ ማነው ጤና ጥበቃ ሰርቻለሁ፣ እዚህ ፋናም ሰርተናል። ምን ያልሰራንበት ክበብ የለም። ያው ስብሰባ ነው፣ ስብሰባ በደንብ ገንዘብ ስለሚገኝበት እና ልጅ ወዳጅ እንግዲህ እንደ ፈጣሪ ይሄ ልጅ ነው የሚያሳዝነኝ። አሁን ሁሉም እንደ አቅሙ እንትን ይኖራል። ይሄ ልጅ ግን ተጎዳ፣ ተቃጠለ፣ የባሰ እንትን ውስጥ ገባ፣ የባሰ መጥፎ ነገር ውስጥ ገባ። እናም በምን ምን ላርገው፣ ምን ላርገው? ይህ ልጅ ምን ላርገው? ለፍቷል፣ ደክሟል። እንደሱ መሆን ሲገባው ሳይሆን ቀረ። በቃ ያጠፋል በሚል ጎርተነዋል። እኔም አድልቻለሁ፣ እኔም አጥፍቻለሁ። ይሄ ነው ንስሐዬ፣ አጥፍቻለሁ። ከልጅ ልጅ አይለይም፣ ግን ያ ስለሚይዝ ጎበዝ ስለሆነ ይሄን አድርጌያለሁ። ልጆቼ እኔ አጥፍቻለሁ፣ እኔ በደለኛ ነኝ። ለእኔም ራቁቴን ሆንኩ፣ ለእኔም አልጠቀመኝ፣ ለእነሱም አልጠቀመም። ያው እንደዚሁ ራቁታችንን ለሌላ ሰው ፈተን ቁጭ ብለን ኖርን። ይኸው እንግዲህ እዚህ ደርሰናል። በፈጣሪ እንኳን ኖር ትንፋሹ እንኳን ቆየልኝ። የትም ተደፍቶ አለመቅረቱም እሱ ጎበዝ ሆኖ ነው። እግዚአብሔር ይርዳው፣ አሁንም እግዚአብሔር ይርዳው። እኔ እንግዲህ እንትን የለም፣ ይሄ ነው አሁን ለእናንተ የምነግራችሁ። አጥፍቻለሁ በዛ ልጅ ብቻ ሰውን ተደግፌ ልጆቼን ጎድቻለሁ። ሌሎቹን እሱ ያከፋፍላቸዋል፣ ይረዳቸዋል። እሱ የበላይ ሆኖ ይተሳሰቡና ይኖራሉ፣ በአንድ ይሆናሉ ብዬ ነበረ። ማንም ወላድ ይፍረድ። ለልጇ ክፉ አትሆንም፣ ግን እንደ ባህሪው ትሄዳለች፣ እንደ ጸባሁ ትሄዳለች። መልካም ከሆነ ወደ መልካሙ ለእግዚአብሔርም ለሰውም የሚሆን ሰው ፍለጋ እሱ ላይ ትጠጋለች። እንግዲህ እንደዛ ተጠቃሁ ልጄ። እንዴት ታደረጉ? እንዴት ላድርግ? እስኪ እንግዲህ ነው የኔ ጉዳይ የሁላችሁ። አይዞት የኔ እናት፣ አይዞት። እርሶ አንድ እናት ልታደርግ የምትችለውን ነገር ነው ያደረጉት። ክፋት አይደለም ያደረጉት። ያው መቼም በቤተሰብ ውስጥ ሁሉም ልጆች አንድ አይነት ሀሳብ አይኖራቸው። አንዱ መልካም ቢሆን፣ አንዱ ጎበዝ ተማሪ ቢሆን፣ አንዱ ጎበዝ ነጋዴ ቢሆን የተለያየ ባህሪ ነው ልጆች የሚኖራቸው። አንዱ አጥፊ ሊሆን ይችላል። ስለዚህ እርስዎ እንደ እናት አይ ይሄ ልጅ ይጠብቃቸዋል፣ ይሄ ልጅ አትሊስት ገንዘባቸውን እንዳይባክን ያደርጋል ብለው አስበው ነው አይደል? ትክክል፣ ትክክል። ይሄ ነው በቃ እሱ ላይ ተደገፍኩ። በቃ ልጄ አደራ። እንደው ምን ያህል ገንዘብ ይሆናል እንደው የነበረው? እንዲህ ብዙ ገንዘብ ነው፣ ወደ 40 ሚሊዮን ይሆናላቸው። እንግዲህ 20 መኪና ገብቷል እያለበት የኮንዶሚኒየም ወደ 4 ቦታ ገብቷል። ደብረ ዘይት መውጫው ላይ ባለ 3 መኝታ ቤት መውጫው ላይ ወደዚህ ጋር 3ኛ ፎቅ ሁሉ አለ። ምኑን እኔ እንግዲህ ውስጡን አይነግሩኝም፣ ግን እንደዚህ ያህል ብር እንዳለ ነግሮኛል ያኛው ነብዩ።
ና ነግሮኛል። እርሶ እንግዲህ የዚህ ስራ መሰረት ደሞ እርሶ ነዎት መጀመሪያ ይሄን ስራ የጀመሩት እርሶ ነዎት? እኔ ነው። አዎ እንደው 40 አመት የሰራሁበት። አዎ 40 አመት ቀላል አይደለም እንግዲህ ብዙ አመት ሰራሁ ልጄ ሰራሁ ደከም ሞይን ኮስ ሰራ ጥሩ እንተና ትምህርት ሚኒስቴር ጋር ስደት ለካ 8 ሰዓት ነው። እንደው የሚገርመኝ እሱ ነው ለካ 8 ሰዓት ነው ዳቦ ጋጋሪ ያረፍዳል እና ጠዋት ላይ ጋራዥ የሚሰሩት ሆሆ ብለው ነው የሚመጡት። አሁን ዳቦ ሲባል ትንሽ ሲያጠር እንትን አልኩ። እስቲ ቆይ ዳቦ ጋጋሪው 10 ሰዓት ነበር መግባት ያለበት እስቲ ልሂድ አልኩና እዛ ጋር ስደርስ ለካ 8 ሰዓት ነው። ታክሲ በል የለም እስጢፋኖስ ደረስኩ። ከዛ ቦሌ ድረስ ታቆሞኝ ኮን ታቀዋል በእግሬ ለሊት ስጋ እንዴ ማዘር የታደረው ነው አሉኝ። እዚች ጋ ጎረቤት ጋር ደረኝ ነው አልኩ። ልጁን ለመቆጣጠር ዳቦ ጋጋሪውን እኔ ለሊቱን ሁሉ ሄጃለሁ። ልጅ ለፍቻለሁ ደክሜያለሁ። ቅዳሜና እሁድ በጎች ላመጣ ሄዳለሁ። ደብረ ብርሃን ሄዳለሁ፣ አሌልቱ ሄዳለሁ፣ ሰንዳፋ ሄዳለሁ፣ ዱበር የሚባል ሀገር ሄዳለሁ፣ ወደዚህ ሄዳለሁ። በጎች 20-30 በግ ጭኜ እመጣለሁ። ሰው ጥሩ እንዲበላ ሰው ደስ እንዲለው ሲበላ ሆድ ይመርቅ እንዲለኝ ለፍቻለሁ። ዛሬ እንዲህ ቁጭ ስል እንዲህ ይላሉ። ወጥቼ ብለምን ሰው አልለፋችም አልደከመችም። ጎረቤት ብትመጣ ያዝናል ስለኔ። ለፍተው ደክመው አንድ ጋለሞታ ተንጠቃቸው ይሉኛል። አዎ ከነ ልጇ ከኋላዋ ብዙ ሰው አለ። ሌላ ልጅ ድጋሚ ወለዱ ወይስ ወለዱ? የሞተ ዕለት ኦፕራሲዮን ሆና ነበር። ወልዳ ሴት ወለደች። አላቃትም። እንግዲህ ምናልባት በህግ አንጻር ያው ከህግ አግባብ አንጻር ከታየ ያው ባልና ሚስት እስከሆኑ ድረስ ልጆች እስካፈሩ ድረስ ያው ንብረቱ የነሱ ነው የሚሆነው። ግን እንደው ከሞራል አንጻር ነው አሁን ማየት የምንችለው ብዬ አስባለሁ። ምናልባት ከህሊና አንጻር ነው መታየት አለበትም ብዬ የማስበው እኔ። ምክንያቱም እርሶም እንደ እናት የዚህ ነገር መሰረት እንደመሆነዎት ይሄን ነገር እዚህ ልጆቹን ወልደው ከማሳደግን ባሻገር ለዚህ ንብረት መገኘት የመጀመሪያው መሰረት እርሶ ነዎት እና እርሶ እንደ እናት ይሄን አድርገዋል፣ እዚህ አድርሰዋል። እና እንደው ምናልባት እሷ ይህን ፕሮግራም ልታይ ትችላለች ብዬ አስባለሁ በተለያየ አጋጣሚ። እና እንደው ምን መልእክት ያስተላልፉላታል? እንደው ምን ብታደርግልዎት ነው የሚፈልጉት? ምን መልእክት መንገር ይፈልጋሉ? እስኪ ንገሯት። አይ ልጅ ወዳጅ፣ እሷ ንስሐ ትግባ። ሌላ ምንም አልመኝላት፣ ንስሐ ትግባ። እሷ አይደለችም የጎዳኝ፣ ስጋዋ ነው የጎዳኝ። መንፈሷ እኮ ትጨነቃለች። እኔ የነብዩ እናት፣ እኔ እዛ ልጅ እናት እድህነት ላይ ባንዴ ቁጭ ስል እሷ ያን ሁሉ ሀብት 20 መኪና ከዚህ ከጉምረት ተወጣ በየቦታው ያለው ኮንዶሚኒየም የባንክ አክሲዮን ስትወስድ ያ ሁሉ ብር ለዚህ ቤተሰብ አይደለም፣ ለእኛና ለእሷ ቤተሰብ አይደለም፣ ለብዙ ቤተሰብ የሚመቅ ሀብት ይዛ እሷ ደልቷት፣ እሷ እየበላች፣ እሷ እየጠጣች፣ ውድ መኪና ደግሞ አስገዝተዋለች ዱባይ። ውድ መኪና እሷ በ3 ሚሊዮን በ4 ሚሊዮን መኪና እየሄደች፣ እኔ ግን የምበላው ሳጣ፣ የዕለት ራስ ሳጣ፣ ምንም ሳይኖረኝ ቤቴ በላይ ላይ ዝናብ እየፈረሰ ቤቴ እያፈረሰ የምለብሰው 8 ዓመት የመቁረቢያ እንኳን እያጣሁ እየተቸገርኩ ሰው እየለመንኩ እየኖርኩ እሷ ስጋዋ ነው የደላው። አይደለም ልጄ፣ አዝንላታለሁ። በጣም አዝንላታለሁ። ፈጣሪ ሆይ እሷ አይደለችም የጎዳችኝ፣ ስጋዋ ነው። ስግጉ ስጋችን ነው። መድላት የሚፈልገው ስጋችን ነው። ነፍሷማ እሷም ጋር እኮ ትጨነቃለች። የኚህን ሴትዮ ጥዬ ልጆቿን ስታይ የልጆቹ አያት ነኝ እኔ። እነዚህም የልጆቹ አጎቶች ናቸው። ዛሬ ተቸግረው እንዲህ የሚሆኑ ንብረታችንን እሷ ስብስብ አርጋ ቀምታ፣ እሷ እየተንደላቀቀች እኛ ተቸግረን መኖራችንን አስባ ንስሐ ትግባ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሌላም አለው፣ አሁንም ሌላም አለው። ያ የሰራ ነው የተወሰነ አመት ነው። በጉልበታችን ደህና ሆነን ስለሰራ ነው ጤናችንን መልሶ አሁን አሉ ልጆች፣ የልጅ ልጆችም ደርሰዋል። አሁን የ16 ዓመት ሊሆነዋል። ሌላ አንድ ልጅ አለኝ፣ የሴቷ ልጅ። እግዚአብሔር ክብሩ ይስፋ። ሁሉ ሳይጨዋለ ሳይጨዋለ አልደነቅም። ብራብም አይሰማኝም። ምንድን ነው ሆድ ብራብ? ትናንት ስጋና ክትፎ በላሁና ዛሬ ቂጣችን ያህል በልቼ ባደር ምን ነው የተጎዳው? ስጋ ያደል። ነፍሴ ግን ትደሰታለች። ነፍሴን ነው የምፈልጋት እኔ አሁን። እሷ ንስሐ ትግባ ንስሐ ትግባ፣ እንዲሁ እግዚአብሔርን ትለምነው ንስሐ ትግባ። ነፍሷን ታደን፣ ነፍሷን ታደን። ዝም አይልም እግዚአብሔር። አንቀላፋም፣ አንቀላፋም። እግዚአብሔር ያያል፣ ይታየዋል። ሳይሆን በፊትም እሱ ያውቀዋል። እንዲህ እንደምንሆንም እግዚአብሔር እጅ አለ፣ እግዚአብሔር እጅ አለ፣ ያውቀዋል። ምን እንደሆነ ምን እንደሆነ እሱም ላይ የደረሰውን እሱ ያውቀዋል። እኔ ምንም አልላት። እኔ በርሜሉ ጊዮርጊስ ሄጃለሁ። በርሜሉ ጊዮርጊስ ሩቅ ሀገር የምታየው ጎንደር፣ ሰምተው ከሆነ በርሜሉ ጊዮርጊስ ሄጃለሁ። እኔ ፈጣሪን ከያዝኩ፣ አምላኬን ከያዝኩ፣ የዘላለሙን ቤቴን ከያዝኩ ምንም አልፈልግ። ለዚህ ለምትቀረዋ ዘመድ ለሚቀረዋ ለማንም አትሆንም። ይቻለም ለማን ለነገስታቶች አትሆን። ለዚህ እግዚአብሔር ክብሩ ይስፋ። ይህን ልጅ በምትችሉት መንገድ በሚሆነው መንገድ የኢትዮጵያ ሕዝብ በድየዋለሁ በድየዋለሁ። ሰውነቱን አቋሙን መልሶ ሰውነቱን አስተካክሎ ስራ ፈጥሮ ስራ ቢሰራ ነገ የዛን ያህል ከብት። ያም እኮ የመጣው በአስር ዓመት ውስጥ ነው ያ ሀብት የመጣው እና አሁንም ይመጣል፣ ሀብት ይመጣል። ሀብት የዛ ነው። እግዚአብሔር ሰጪ ነው። ሰጪ አለ፣ ሰጪውን ይዘን ሁሉ ነገር አለ ልጆቼ። እና መድኃኔዓለም እሱንም ልቦናውን ይመልሶት አይነ ልቦናውን አብርቶለት የእንጀራ ቁልፉን ሰጥቶት የእሱ የሆነውን ደግሞ ያድልልኝ እና እግዚአብሔር ይርዳልኝ። በቃ ሌላ የለም። እኔ በምንም መረዳቸው ቢኖረ ይኖረ እንዳለ ሰጥቼው እንትን ይል ነበር። ምንም ማድረግ አልችልም። ትልቅ ነገር ነው። በነገራችን ላይ የኔ እናት በእውነት ያስተማሩን እኔ ለእኔም እንደው ይሄን ለሚያዩም ሰዎች ትልቅ ነገር ነው እርሶ የተናገሩት። በነገራችን ላይ በማግኘትና በማጣት ውስጥ በመውጣትና በመውረድ ውስጥ እንግዲህ አግኝቶ በማጣት ውስጥ በተለይ እንግዲህ አምላክን መተማመኛን አምኖ መቀመጥ መቀበል፣ ይሄ በጣም ትልቅ ነገር ነው። ብዙ ሰው ብዙ ክፉ ነገሮችን ያስባሉ። በተለይ ይሄ አግኝቶ ማጣት ክፉ ነው ይባላል አይደለ? አንደኛውን አለማግኘት ይባላል እንደውም አንዳንድ ጊዜና። ግን በዚህ በአግኝቶ ማጣት ውስጥ ሆኖ ግን በቃ አምላክን ተስፋ አድርጎ መኖር በጣም ትልቅነት ነው። ከዚህ በላይ ትልቅነት የለም። እውነት ለመናገር ይሄ በጣም ትልቅ ትልቅ የትልቅም ትልቅ ሀሳብ ነውና በእውነት እርሶ እኛን አስተምረውናል። እንደው አምላካችንን ተስፋ አድርገን መኖር እንደምንችል እሱ ሰጪ እሱ ነሺ መሆኑን እርሶ አይተዋል፣ በተግባር ለእኛም አሳይተውናልና ይሄን ለሚያዩም ሰዎች ይሄ ትልቅ ትምህርት ነው ብዬ አስባለሁ። በህይወታችን ውስጥ ማግኘትም ማጣትም አንዱ የህይወት ክፍል ነው። ከፍታም ዝቅታም አንዱ የህይወት ክፍል ነው። ግን ሁሌም የማይሳሳት በየትኛውም እምነት ተከታይ ብንሆን የማይሳሳት አምላክ አለን፣ የማይሳሳት ፈጣሪ አለን። እርሱ ነው የሚሰጠን፣ እርሱ ነው የሚነሳንም እና ለዚህ ግን እንደው አምኖ መቀበል በጣም ተገቢ ነገር እንደሆነ እኚህ እናት አሳይተውናልና እንግዲህ መልእክቱም የተላለፈልሽ እህት፣ ይሄን ስታይ ይሄን ቪዲዮ ስታይ ምናልባት የምትዩ ነገር ካለሽ ታሪኩ ከዚህ የተለየ ነው የምትዩ ነገር ካለ እነሱ ያሉት ነገር ትክክል አይደለም እውነታው እኔ ጋር አለም የምትይኝ ከሆነ በራችን ክፍት ነው። ምላሽ ልትሰጭን ትችያለሽ። በጣም ደስ ይለናል ምላሽ ብትሰጭን። ከዛ ውጭ ቅድም እንዳልኩት እዚህ ጋር የሚያስፈልገው የህሊና ህግን የህሊና ፍርድ ነው ብዬ አስባለሁኝና እንደው እንደ ግለሰብም ሌላው ይቅር ዝምድናውም ይቅር የባልናት መሆናቸውም ይቅር ሁሉም ነገር ቢቀር እንደ አንድ ኢትዮጵያዊ እንኳን ሰው ይረዳዳል፣ ለችግር ይደርሳል። እና የእውነት እንደተባለው በታሪኩ ላይ እኔ እንደሰማሁትኝ ያን የሚያክል ንብረት ያን የሚያክል ገንዘብ ካለሽ
እኚህን እናት በፈቃደኝነት ማገዝ በጣም በቂ ነገር ነው ብዬ አስባለሁ። ምርቃትም ታገኛለሽ ብዬ ነው የምገምተው። በነገራችን ላይ በግልጽ ነው የማወራው እኔ። ሌላው ለልጃቸውም አሁን ላለው ልጅ ማለት ነው ለሱም የምታግዙ ነገር ካለ እንግዲህ አይ ቲንክ አሁን እሱ ብቻ ነው አይደል እዚህ ያለው? አሉ ሌሎችም አሉ፣ ግን እሱ ነው የለፋው። አንዱ አሜሪካ ነው ያለው፣ እሱ ወጥቷል። በቃ እግዚአብሔር እንትን ያለበት አሁን ምንድን ነው ልጆቹ ጠሉኝ እኔን። አሁን ይህን ብጠይቀው እናቴ ይላል አደው ጠሉኝ፣ አይጥሉኝ አይጥሉኝ። እኔ ወድጄን አይደለም እኔ አይጥሉኝ፣ እኔን በፍቅር እንኑር እንዋደድ። አሁን እግዚአብሔር የሚገባው ፍቅር መሀል ነው። ስንጣላማ የሰይጣን ነው፣ ስንናጭማ የሰይጣን ነው። ይውደዱኝ ልውደዳቸው፣ ቢያንስ አምላክ አለን እንዴ? እኛ እኮ ዝም ብሎ አልበተነንም እኮ አባት አለን እኮ አባት አለን እኮ ሰጪው ይችን እስትንፋሴን አንተ ጋር ያመጣ መድኃኔዓለም ቸሩ የዘላለሙ ንጉሥ የንጽሕት ልጅ የድንግል ልጅ የጭንቃ ማላጇ ልጅ አለኩ ከእኛ ጋር እኮ ነው። ይመስልሃል ልጄ ከእኛ ጋር የሌለ እኔ ች እየመጣሁ ችሎ ያወጣኝ እሱ ነው። ሁሉን የሚያደርግልኝ እሱ ነው። አሉኝ የሚረዱ ልጆች። አንድ ልጅ አለ ዱባይ ነጋዴ እንትን ያለች ጥሩ ሰው፣ አሁን እንደኔ ታማሚ የሆነ ስኳሩ ኮሌስትሮሉ መከራ በሽታ ላይ ወደቀችብኝ እንጂ ጥሩ ልጆች አሉ። ምንቸገረት ትዬ ፀሐይ ምንቸገረት ይሉኛል። ይሄ የለኝም ይሄ የለኝም ይሄ የለኝም ይዘው እንትን የሙልት ያደርጉታል። እና እግዚአብሔር ሰጪው እሱ ስለሆነ ችግር የለውም። የሰው ልጅ ችግር አይፈታውም። የሚፈታው በሽታ ሲመጣ ሲታመም ነው። ችግርማ ምን አለ ምን አለ? ካልቸገረን ካራበን ካልጠማን እናውቀዋለን። ተመስገን፣ እግዚአብሔርን አመስግንልኝ። አንተ አመስግነው ፈጣሪያችን፣ ተመስገን በልልኝ። ጥሩ ነው። አይዞት፣ ለእርሶም እድሜና ጤና ይስጠው። ትልቅ ነገር ነው የነገሩን፣ እውነት ያስተማሩን። አሁንም በእድሜ በጤና እግዚአብሔር ይጠብቆት። በጣም ነው የምናመሰግነው። እንደው መርቁን፣ እውነት ሁላችንን መርቁን ልጄ። እግዚአብሔር ለዚችን አንደበቴን ልጆችን እንዲያረኩትን አድልቼን ሳይሆን ያው እንደምታየው ለእነሱ ያቆያቸዋል። ለእነሱ በኋላ ላይ ሰከን ሲሉ ሲታወቃቸው ይሰጣቸዋል በሚል ነው እንጂ አንዱን ታንዱ አብልጭ አይደለም። እና አሁን እናንተም እንደው እግዚአብሔር አይነ ልቦናችሁን ያብራላችሁ። ለችግረኛ ደረሱ፣ ለተጎዳ ደረሱ። እና የኢትዮጵያ ሕዝብ አሁን እንትን ላይ ጉዳት ላይ ነው። እርስ በርሱ ነው የሚጎዳዳው። ጥሩ አይደለም። ሁሉ ከንቱ ነው። ለማንም አትሆን፣ ለነገስታቶች አትሆን፣ ለንጉስ አትሆን፣ ለሀብታሞች አትሆን፣ ለማንም አትሆን። ይቺ በፈጣሪ የዘላለሙን ቤት ለማግኘት የዘላለም አለን እኮ እኛ። ይቺ እኮ የአንድ ሀብታ ቤት እኮ ነች። ያ እኮ ዓመተ ምሕረት አይቆጠርለት፣ በዚህ ቀን ያልቃል አይባል። የዘላለም ሕይወት የምንወርስበትን ብቻ እንፈልግ። የሰው ልጆች ይዋደዱ፣ ይፋቀሩ፣ ይረዳዱ። ሽምብራ ፍሬም ብትሆን ተካፍለን እንብላ፣ እንረዳዳ። ዛሬ ያጣው ነገ ያገኛል፣ ዛሬ ያገኘው ደግሞ ነገ ያጣል። ይሄ ያለ ነው። በሰው ልጆች የሰው አይደለንም እኛ። ሰው የሆነ ሰው ችግር ይደርስበታል፣ ምን ይልበታል። ይህንን ተመስገን አንታለህ፣ ተመስገን ለአንተ ይታይሃል ያለው እግዚአብሔር ከኛ ጋር ነው። እናንተን ደግሞ እግዚአብሔር ይጠብቃችሁ፣ ጥሩ ስራ ያሰራችሁ፣ ጥሩ ስራ ያሰራችሁ። በእውነት ሌላ ምንም አይነ ልቦናችሁ ክፍት ይበልላችሁ። አዎ ልጆቼ፣ እናንተም ኑሩልን። ከሚዲያ ደግሞ ማንን ትወዳለች በላይ ደግሞ አዱን አዱን እሰማለሁ። እዛ የቤተሰብ አላቸው። ጥበቡ በለጠን ወደዋለሁ። የእግዚአብሔር ሰው ነው። በእግዚአብሔር መንገድ ይሄዳል። ይህንንም ይሰራል። የእግዚአብሔር ሰው፣ የመድኃኔዓለም ሰው፣ አንድ የቤተ ክርስቲያን ሰው ይዞ ያሰማናል፣ ያስተምረናል። በጣም የተባረከ ሚዲያ፣ ያ ሚዲያ ነው። ሌላ እንኳን ብዙም አልሰማ ብዙም እንትን አልልም። እና እናንተንም እግዚአብሔር ይባርካችሁ። ይህ እንግዲህ እኔ አሁን ተነፈስኩ። ለምን ተነፈስኩ? እንዲህ አድርጋ ስትወስ የልጆቹ ነው ብዬ እኔ ልጆቹን ሰብስቤ አስታርቄ አከፋፍዬ ለልጆቼ መስጠት ሲገባኝ አንድ ሰው አምኜ
ይሄን ኮኑ ልጆቼን በደልኩ ልጆቼን አልቆዳ እለቱን እንዲሆነ እላለሁ። ልጆቼን ነው ታዲያ ለእኔ ምንም ስም ምንም አልፈልግም ምንም። ተመስገን። እሺ እኔ እናት በጣም ነው የማመሰግነው። አይዞት እንግዲህ በጣም ይቸግሮትም ነገር ደግሞ ካለ ስልኬን ሰጦትና ደግሞ ይደውሉልኛል። ምንም ችግር የለም። እሺ ሁሌም ከጎኖት ነኝ እኔም። እሺ በርቱ፣ እድሜና ጤና ይስጥዎት። እሺ ልጄ፣ እግዚአብሔር ይባርክ። አሜን። እግዚአብሔር ይባርክ፣ አብዝቶ ይባርክ። የሰማይ ቤቱንም ያሳምርልህ። የምድሩ ኃላፊ ነው የዝጣኛውን የእሱን እንትን እና እግዚአብሔር ይባርካችሁ። ጥሩ ጥሩ ሰዎች ያለበት የሰዎችን ጭንቅ የሰዎችን መከራ እንዲህ አውጥታችሁ እንትምትኑ ሰዎች እግዚአብሔር ይባርካችሁ፣ ያበርታችሁ፣ ያበርክታችሁ። ብዙ ብዙ በኢትዮጵያ ምድር ደሞ ትኗን የምትናገሩ በኢትዮጵያ ምድር ብዙልን፣ እናንተ ብዙ ብዙ ሁኑልን። አመሰግናለሁ ልጄ፣ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ከእናታችን ጋር ያደረኩት ቆይታ ይህንን ነው የሚመስለው። እንግዲህ ምናልባት ይህን ቪዲዮ ከተመለከታችሁ በኋላ ጉዳዩ በቀጥታ የሚመለከታችሁ ወይም ደግሞ የዛሬ እንግዳችን ልጅ ባለቤት የሆንሽው በቀጥታ ጉዳዩ አንቺ ነው የሚመለከተው እና ምናልባት ምላሽ ካለሽ በውስጥም በነገራችን ላይ እኛን ማግኘት ላይ ጠበቅብሽ ይችላል። ቅድም እንዳልኩትኝ እሳቸውን ለማገዝ እዚህ መምጣትም አያስፈልግም እውነት ለመናገር ልጃቸውንም ለማገዝ እንደዛው ማለት ነው። በውስጥም ይደረጋል። በውስጥም ማገዝ ትችያለሽ። ቀጥታ ሄደሽ አግኝተሻቸው አውርተሻቸው ይቅር ተባብላችሁ በቃ ያለፈው ነገር አልፏል። እንግዲህ የምናየው ነው። በነገራችን ላይ ምናልባት ይሄ ታሪክ ካላስተማረን ምን ሊያስተምረን ይችላል? ይሄ ልጅ ነገ አድጋለሁኝ፣ የተሻለ ቦታ ላይ እገኛለሁኝ፣ ቤተሰቤን፣ ልጆቼን፣ ማህበረሰቡን እቀይራለሁኝ ብሎ አስቦ ነው አይደለም በአጭር የቀረው። ስለዚህ ከዚህ ልንማር ይገባናል። በህይወት ያለኑ ሰዎች ደግሞ ከዚህ መማር አለብን ብዬ አስባለሁኝ። ስለዚህ ነገ ለሚያልፍ ነገ ትተኑ ለምንሄደው በኋላ እንኳን ስንወጣ ምን እንደሚፈጠር እርግጠኛ ባልሆንበት በዚህ ጊዜ ላይ ይቅር ተባብሎ በፍቅር በሰላም በደስታ መኖር ይቻላልና እኔ ይቅር እንድትባባሉ ነው የምፈልገው። የመጀመሪያው ዓላማዬ ይሄ ነው። እሳቸውም እንደ እናት ይቅር ብለው የተፈጠረውን ነገር በይቅርታ ፈታችሁት ተመራርቃችሁ ተመሰጋግናችሁ ብትኖሩ በጣም ደስ ይለኛል። እሳቸውም የልጅ ልጃቸውን ቢያዩ የአይን ማረፊያቸው ነው እያስባለሁ። እንግዲህ ያጡትን ልጅ የሚያዩበት ልጁ የልጃቸውን ልጅ ሲያዩ ነው እረፍት የሚያገኙት ብዬ ስለማስብ እንደው ይሄን ለማድረግ ትተባበሩናላችሁ ብዬ አስባለሁኝ። በጣም ነው ግን የማመሰግነው። በቅድሚያ የዛሬው ፕሮግራማችን ይሄን ነው የሚመስለው። በዮሐ ሚዲያ የሚቀርብ ጉዳይ ካላችሁ ልታገኙን ትችላላችሁ። በሌላ ጊዜ በሌላ ታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።